ሰላም ሰላም ውድ የቻናል ተከታታዮች እንኳን ደህና መጣችሁ። ዛሬ የምንሰራው እንግዲህ እዚህ ጋር እንደምታዩት የተከታተፈ ቬጂቴብሎች አሉ። እዚህ ጋር ድንች የተቆራረጠ አለኝ። ይሄው እንደዚህ እንደምታዩት ተልጦ የተከተፈ ማለት ነው። ይሄ ደግሞ ፎሰሊያ ነው። እንደዚህ በዚህ መልኩ የተቆራረጠ ፎሰሊያ አለኝ። ቲማቲም አለኝ። እንዲሁም ደግሞ እዚህ ጋር ኪውከምበር አለኝ የተቆራረጠ። ሁሉም ያው ተቆራርጠው ነው የተቀመጡት። እና ሽንኩርት እንደዚህ ተለቅ ተለቅ ብሎ የተከተፈ አለኝ ማለት ነው። እና እዚህ ጋር ፓርስሊ ፍረሽ አለኝ። ነጭ ሽንኩርት እንዲህ ጎረድ ጎረድ ተደርጎ የተከተፈ እና እቺ ትንንሿ ቃሪያ አለችኝ፣ የምታቃጥለዋ ቃሪያ ማለት ነው። እናንተ በማቃጥለውም መቀየር ትችላላችሁ። እኔ ይህንን ስለምፈልገው ነው ማለት ነው። እና እዚህ ጋር በርበሬ አለኝ ማለት ነው። ትንሽ በርበሬ እጠቀማለሁ። አሁን ስጀምር የምጀምረው እዚህ ጋር እንደምታዩት ድንቹና ፖሰሊያውን እጠብሰዋለሁ መጀመሪያ ማለት ነው። እንዲሁ አይደለም የምሰራው፣ እነሱን ጠብሼ ነው። ሌሎቹን እንዴት አድርገን እንደምናደባልቅ እናየዋለን በሂደት ማለት ነው። ተከታተሉኝ። አሁን ድንቼን እጨምራለሁ። መጀመሪያ ድንቼን ነው የምጠብሰው። በዚህ መልኩ መጀመሪያ ድንቼን እጠብሳለሁ። እንግዲህ ብራውን ሲሆን እንመለሳለን ማለት ነው። እሺ እንደምታዩት ብራውን ነገር የሆነ ስለመጣ አሁን በዚህ መልኩ ነው የማወጣው። ከዚህ በላይ አላቆየውም። አሁን አወጣዋለሁ ማለት ነው። ይሄንን እሺ ፎሰሌ በዚህ ሁኔታ ደርሷል፣ ይበቃዋል። በዚህ መልኩ ነው የማወጣው፣ ብዙ አላቆየውም። አሁን ይህንን አወጣዋለሁ ማለት ነው። እሺ ተመልካቾቼ ፎሰሌውን አውጥቼ ከዛ ዘይት ቀይሬያለሁ፣ ያን የጠበስኩበትን አንስቼው ማለት ነው። በዚሁ በተመሳሳይ መጥበሻ ላይ ነው የምጠብሰው ማለት ነው። አሁን ትንሽ ዘይት አድርጌያለሁ እዚህ ላይ፣ እሱ ሞቆልኛል። ሽንኩርቴን ጨምራለሁ ማለት ነው። እንግዲህ እንደዚህ ቀላ ሲል ትንሽ በርበሬ ጨምራለሁ። በርበሬ ትንሽ አንድ የሾርባ ማንኪያ የምታክል ማለት ነው። አሁን ነጭ ሽንኩርትና ፓርስሊ ጨምራለሁ፣ ፍረሹን ማለት ነው። አሁን ከእንግዲህ ያለው ስራ በጣም ቀላል ነው። ሁሉንም አንድ ላይ መደባለቅ ነው። በቃ የሚበስል ነገር የለም። ከእንግዲህ ቲማቲምና ኪከንበሩን ለብ እንዴት ነው የምፈልገው፣ እንዲበስል አይደለም። ስለዚህ እነሱን አሁን እጨምራለሁ ማለት ነው። አሁን ኪውከምበር እና ቲማቲሙ እጨምራለሁ። በዚህ አጋጣሚ እናንተ የፈለጋችሁትን አይነት ሌሎች አታክልቶች መጠቀም ትችላላችሁ። ይሄ የእኔ ምርጫ ስለሆነ ነው። የእናንተ ምርጫ የሆነውን ጨምራችሁ ደግሞ አንድ ላይ ማዋሃድ ትችላላችሁ ማለት ነው። አሁን ትንሽ ለብ እስከሚል ነው የምጠብቀው፣ ብዙ አላበስለውም። እዚሁ ላይ ኮረሪማና ጥቁር ቅመም ጨምራለሁ አንድ ላይ። አሁን የቀረውን በሙሉ ጨምራለሁ፣ የቅድም የጠበስናቸውን ማለት ነው። ድንቹን እና ፎሰሊያውን
አሁን ይሄን በደም አዋሃድ ነው እንደምታይ አሁን ጨው ጨምራለሁ ይሄ በጣም ቆንጆ እንደምታዩት እንዴት እንደሚያባላ አጠይቁኝ እንጀራ በጣም ነው የሚያባላው እንዲሁም የሌሎች ወጦችን ማባያ ነው በጣም ቆንጆ ነው ትወዱታላችሁ ሰርታችሁ ሞክሩት የምታዩት እንግዲህ በጣም ቆንጆ ሆና ፈጣን እንደዚህ ምሳ ስትፈልጉ እንዲህ ጤነኛ የሆነ ነገር በአንድ ጊዜ ሰርታችሁ መመገብ ትችላላችሁ እንደምታዩት ቆንጆ ነው በጣም ጤነኛ ነው እሳቴን አሁን አጠፋለሁ በቃ ጨርሻለሁ ማለት ነው አሁን ቃሪያዬን ከላይ በተናረግበታለሁ ከዛ ቀምሰን እናየዋለን ማለት ነው አሁን እንደምታዩት እሳቴን አጥፍቻለሁ ቃሪያዬን በተናረግበታለሁ እኔ ቃሪያውን ከነ ፍሬው ነው የተጠቀምኩት እንግዲህ ጨርሻለሁ የቬጂቴብል ጥብሴን ማለት ነው በጣም ነው የምትወዱት ሰርታችሁ ሞክሩት በጣም ቆንጆ ምግብ የሚያባላ በተለይ ሌሎች ምግቦች ከጎን አድርጋችሁ እንደ ሽሮ ምስር ሊሆን ይችላል እንደዛ አድርጋችሁ መጠቀም ይችላል መልካም እንግዲህ ጊዜና ሰዓት ይሆንላችሁ እንደምትወዱትም ተስፋ አደርጋለሁ ቪዲዮዬን ከወደዳችሁት እንግዲህ እንደተለመደው ላይክ ኮሜንት በማድረግ እንዲሁም ሼር በማድረግ ለሌላ ይጠቅማል ብላችሁ ካሰባችሁ ማድረግ ትችላላችሁ ማለት ነው በዚህ አጋጣሚ ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ካላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል እንደነገርኳችሁ በጣም በጣም የምወድ ይሄንን በእርግጠኝነት ወድታላችሁ ሰርታችሁ ሞክሩት በጣም ቆንጆ ነው እውነት ለመናገር በጣም በጣም ከምጠብቁት በላይ ነው እንደዚህ በቀላሉም እንደዚህ ሰርታችሁ መጠቀም ትችላላችሁ እንግዲህ መልካም ጊዜ ይሁንላችሁ ባይ ባይ